የመሰለ ማዕጀናት እንግዲህ ሰርተን ጨርሰናል ማለት ነው። አሰራሩ ምን እንደሚመስል አብራችሁ ተከታተሉኝ እና እንትን በሉ ማለት ነው። ከውስጥ ማድረገው ያው በርገሩን ጠባብሼ ምን ብዬ ስጨርስ እየቆራረጥኩኝ እንደዚህ ደግሞ እንጨት በእንጨት ስክት እያረኩኝ ያው እንግዲህ እንደዚህ በአማረ ሁኔታ ሰርቼ ጨርሻለሁ ማለት ነው። ያው እንግዲህ ስተነ መጨረሻው ምን እንደሚመስል አብረን እናያለን ማለት ነው። ሰትዬ በመሀል አንዳንድ ነገሮችን ታቋርጠች ይቅርታ ጠይቃለሁ ማለት ነው። ሻለ አብራችሁ ወደ አሰራሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዲቻና የቤተሰቦች እንደምናላችሁ፣ ደህና ናቸው? የእኔ ደህና ነኝ አልሐምዱሊላ። ዛሬ ደግሞ ያው እንግዲህ እንትን ማዕጀናት ሊሰራ ቅብ ያለው ማለት ነው። በእንትን በከለር ይሃለኝ ዶቄቴን አድርጋለሁ ጨምራለሁ። አሻቦ ጨምራለሁ። ዛሬ ዘይት ምናምን አልጠቀምም። ዘይት ፈልግሚዱ አልጠቀምም ዛሬ። እናንተ መጠቀም ትችላላችሁ። ዛሬ የጠለበችዋ ሴትዮ እነዚህ ነገሮች ስለማትጠቀም መብላት ስለማትበላ ኪኒ የከለከላት ነገሮች ስላሉ ዘይትም ስለማትጠቀም አሁን እንግዲህ ስኳርም አላረግም። ቢክን ፓውደር ካሜራ ከዛ ውሃ ያህል ጨምራለሁ። ከዛ ይሄ ኩፍ ካለ በኋላ በከለር አሸዋለሁ እየቆራረጥኩ ማለት ነው። እንግዲህ በዚህ መልኩ አሸቻለሁ ማለት ነው። ከዛ ብድግ ሲልልኝ መጨረሻ ላይ እናያለን ማለት ነው። ብድግ ሲልልኝ እንትንልና ከለሮችን አድርጋለሁ። ከለሮች እነዚህ ናቸው። ይሄ አረንጓዴ ነው ግጣሙ። ይሄ ደግሞ እንትኑ ነው የብርቱካናማው። ይሄ ቢጫው ነው። ይሄ ደግሞ ዶቅዬ ነው፣ ግን እንደ ጥቁር ነው የሚያደርገው ማለት ነው። ይሄ ዶቃ ነው፣ ግን ያጠቁረዋል ማለት ነው። እነዚህ ነገሮች አብረን እናሻለን። ይሄ ደግሞ ብርቱካናማው። ይሄ ምንድነው? ኦሬንጅ። ይሄን ለከለል ብቻ ነው የምጠቀመው። ያለ አብራችሁ ቆዩ። ያው እንግዲህ ልክ እንደዚህ እንትን ካለልኝ በኋላ ነው ወደ እንትኑ ወደ ከለር መቀያየሩ ብርቲ ማለት ነው። ልክ እንደዚህ ይህንን ኩፍ ካለ በኋላ ቆራርጬ አዘጋጅቼዋለሁ ማለት ነው። ሰላም ቆዩልኝ። ያው እንግዲህ እንደዚህ ኩፍ ሲል ነው ቆራርጬ የሚቀባበው ከለር ማለት ነው። ልጆቼ ያው እንግዲህ ወደ መቆራረጡና እንትን ማለቱ ይገባለው ማለት ነው። አጥቦለቦላታለሁ። ሲበስል በካራ ክትፍ ቁርጥ ቁርጥ እያደረግን አብረን አብራት አግዘኛለች። በነገራችን ላይ ሲለይ እኔ ላጅ ነው እንጂ እኔ እንትን ልበለው እንጂ ከለር እንትን ስል አብራት አግዘኛለች እንዳይቀባባብኝ ማለት ነው። የተወሰነ ሰዓት ስልኳን ይዛ ወጣ ካለችልኝ እቀርጥላችኋለሁ። ታለቀልኝ ኢንሻላህ። ከለር ስቀባባ በመሀል ታልገባችብኝ ኢንሻላህ እልኳለሁ ማለት ነው። ወይ ይሄንንም ለእናቴ ከለር ልቀባቸው ነው ማለት ነው። እያንዳንዱ ከለር ላረግበት ነው። ያው ድጅ ስለሆንኩኝ እያንዳንዱ እንትን ስቀርት ስለማይመቸኝ ግታ አርኩልኝ ማለት ነው። ያው ስለሚገባችሁ ያው እንግዲህ እያንዳንዷ ከለር የብቻዋ አርጌ እንትን እላታለሁ ማለት ነው። ማዕጀናቴ ከለር ለማድረግ ያው በዚህ መልኩ እየላት ብቅ እያለው ማለት ነው። አብራችሁ ቆዩ። ኩፍ ካለ በኋላ አንድ ላይ ካቦካ ነው በኋላ ነው እንጂ የብቻ መቼም እቃ አንጠቀምም። ልክ እንደ ስካረኩ በኋላ ከፋፍዬ ከለር ቀባዋለሁ ማለት ነው። አብራችሁ ቆዩ። እያንዳንዱ ከለር ልክ በዚህ መልኩ ትነዋለ ማለት ነው። በዚህ መልኩ አገናኘዋለሁ። ከትንቆታ በኋላ ይገኛል። በዚህ መልኩ እንደዚህ እያደረግን እንጨርሳለን ማለት ነው። ከለራችንን በዚህ መልኩ እንጨርሳለን አጅናችን። ከዛ ቆራርጠን ከበሰለ በኋላ እንመለሳለን። ልጆቼ ይኸው በዚህ መልኩ ነው ማለት ነው። አሁን ደግሞ ቢጫ ከለሯን ይጀምራል ማለት ነው። እንግዲህ ዶቅዮን ከለር ደግሞ በዚህ መልኩ ይጀምራለሁ። ግን እንደዚህ እንትን ከለር ስሰራ ማለት ነው ሴትዬ አብራኝ ስለምትሆን በስነ ስርዓት እንትን አልልም ማለት ነው። እያንዳንዱ
ከለር እንዳይገናኝብኝ አብረን ትሆናለች ማለት ነው። እና ልክ እንደዚህ እንደ ጨዋታ እቆጥረዋለሁ እኔም ማለት ነው። ያላንድ ላይ ልጆች የሚጫወቱበት ስልሳ ልክ በዛ ነው የማየው ማለት ነው። እና በዚህ መልኩ ስል ልክ እንደ ጥቁር ከለር ነው የሚሆነው ማለት ነው። ልጆች እንደ ልክ ጥቁር ላጅ ሲበስል ለአሁኑ ምንድን ነው የሚባል እንደ ዶቅያ ነው የሚመስል። ልክ እንደዚህ አድርገን ለእያንዳንዱ የፊርቻ የፊርቻ አድርገን ማለት ነው እንደዚህ ከለሩ የሚሰራው። ያው እስከ መጨረሻ አብራችሁ ቆዩ። አሁን ደግሞ ቢጫ ከለሩ አሻለው ማለት ነው። ወደ ቻይና ላይ ቤተሰቦች በዚህ መልኩ እየሰራን ማዕጀናታችን በከለር ያው እንግዲህ በአማረ መልኩ ነው። ከመጨረሻው ለተከታተላችሁ እናመሰግናለን ቤተሰቦቼ። እንግዲህ በስሎ ሲወጣ ምን ይመስላል አብራችሁ ቆዩ። የማዕጀናታችን ከለር ይህን ይመስላል። አረንጓዴውን ጥጄ አለው ማለት ነው። በጣም ይቅርታ፣ አረንጓዴውን ጥጄ አለው ኢንሻአላ ኮፕ ስቲል ድረስ ይቆያል ማለት ነው። ራሱ ብቅ ይላል፣ ራሱ ይስተካከልልኛል ማለት ነው። ያው እንደዚህ አድርጌ እጥደዋለሁ። ከዛ ልክ እንደ በርገር ከውስጥ ክፍት ክፍት እያደረኩት እንበዋለሁ ማለት ነው። ይህን ይመስላል። ያው እንግዲህ በዚህ መልኩ እንጥደዋለን ማለት ነው። ወደ ፍሮናችን ቤተሰቦቼ ያው እንግዲህ ያልተፈተፈተውን ለሚሸት ዘጋጃ ማለት ነው። ይሄ እንግዲህ ትንሽ የሚገዛ ከመጣም ይሄዳል፣ ካልመጣም ያው ቤት ይበላል ማለት ነው። ይህንን እንደተለመደው ያው በእንጨት ነው የምንሰካው ማለት ነው። የውድ ቤተሰቦቼ ይህን ይመስላል ማዕጀናቴ። ውስጥ ያረኳቸው ኳሲዎች የበርገር እንትንና የጁምና ንምናን የሚባለው እንደዚህ ይሄ ጁምና ነምና ነው ያካተትኩበት ማለት ነው። ይሄን ሴትዮ አብራኝ ታግዘኛለች። አጄ ነው ተሰራው በኋላ ያው ደስ እናደርጋለን ማለት ነው። ያው እንግዲህ ይሄ ገና አላረኩበትኝም፣ ገና ነው ማለት ነው። ይሄ አርጌበታለሁ። ያው በስነ ስራ ስላለብኝ በስነ ስራ ስላልወጣ ይሄው እንደዚህ ሆኗል ማለት ነው። እንግዲህ ይሄ ትበላላችሁ ይገኛል በለውም። በነገራችን ላይ ይሄ ገና አልተደረገበትም። ያው እንግዲህ ይሄን ይመስላል ማዕጀናቴ። ውድ ቤተሰቦቼ ወሰላም አለይኩም ወራህመቱላሂ ወበረካቱ። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ውድ ቤተሰቦቼ ተፍሮ ሰዋት አብራች ስለነበረች እያገዘች ስለነበረ አብሬ አልቀረጽኩኝም ማለት ነው። ቤተሰቦቼ ሰላም ቆዩልኝ።